ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዳኒ ይባላለሁኝ። ያው የቻናሌ ቤተሰብ ላልሆናችሁ ኒው ጋይ የቻናሌ ስም ነው። ያው ቤተሰብ ለመሆን ደግሞ ቤተሰብ ላልሆናችሁ ሼር እና ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ያው እንደሚታወቀው ዛሬም ይዤላችሁ የመጣሁት አዲስ ነገር አለ። እሱም ደግሞ ለአዲስ ዩቲዩበር ወይም ለጀማሪ ዩቲዩብ ወይም ደግሞ ለነባር ዩቲዩበሮች በጣም አስፈላጊና የግድ የሚሉ አፖች ነው። እንደ መግቢያ እንግዲህ የመጀመሪያውን አግቼ ማሳያችሁ ምንድነው ጌት ታግስ የሚባል አፕ አለ። ይሄ አፕ ደግሞ በጣም ጠቃሚ የሆነ አፕ ነው። አፑም በቀስት ማሳያችሁ አፕ ማለት ነው። ይሄ አፕ ያው እንደሚታወቀው ነባር ዩቲዩበሮች ታውቁታላችሁ። ለጀማሪ ዩቲዩበሮች እንግዲህ ከዛሬ ጀምሮ መጠቀም ትችላላችሁ ማለት ነው። ይህ አፕ በቀላሉ ታግ እንዴት ማግኘት እንችላለን ወይም ደግሞ ምን አይነት እንትን ነው ታግ ምናደርገው ማለት እነኚህ ኪዎች ተመራጭ የሆኑ ኪዎችን ምንድናቸው ብለን ብዙም ማሰብ እና መጨነቅ ካሁን በኋላ አይጠበቅብንም ማለት ነው። ቀጥታ ይሄን አፕ ከፕሌይ ስቶር ላይ አውርደን መጠቀም እንችላለን ማለት ነው። ይህ አፕ ያው ፕሌይ ስቶር ላይ አለ። ዋናው ሎጎውን ካያችሁት በኋላ መጠቀም ትችላላችሁ ማለት ነው። ዋናው ነገር ግን ይሄንን ሎጎውን በደንብ ማየት አለባችሁ። ይሄን ሎጎ የያዘውን አፕ ነው ከፕሌይ ስቶር ላይ ማውረድ ያለባችሁ። ምክንያቱም ብዙ አፖች አሉ በዚህ ሎጎ የተሰሩ። በዚህ ሎጎ ሳይሆን በሌላ አይነት ሎጎ ነው የተሰሩት። ይሄን ከለሩንም ሎጎውንም አይታችሁ ይሄንን ታወርዱታላችሁ ማለት ነው። ያው አፑን ካወረዳችሁት በኋላ ምንድነው ማድረግ ያለባችሁ? ቀጥታ ዩቲዩብ ገብታችሁ አንዱ ቪዲዮ ክሊክ ታደርጉና ከዛን የዛን የቪዲዮን ሊንክ ኮፒ አድርጋችሁ ቀጥታ ወዴት የምትሄዱት ይሄንን አፕ ትከፍታላችሁ ማለት ነው። ይሄንን አፕ ከከፈታችሁት በኋላ ቀጥታ አፕ ውስጥ ገብታችሁ ኮፒ ማድረጊያ ቦታ አለ ማለት ነው። አፑ ሲከፍት ልክ እንደዚህ ነው። ያው አፑን ከከፈታችሁት በኋላ እዚህ የምታየው ቦታ ላይ ያው የዳሽ ቦታው ላይ መሙሊያው ቦታው ላይ ቲቪ ብሎ የሚጀምረው እሱ ቦታ ላይ ያው በቀስት ያሳያችሁ ማለት ነው። እዚህ ቦታ ላይ ኮፒ ያደርጋችሁትን ሊንክ አምጣችሁ እዚህ ጋር ፔስት ታደርጋላችሁ። ከዛ በኋላ እዚች ጋቺ ቻናል የምትለዋለች እና ቻናል የምትለዋን ትነኳታላችሁ ማለት ነው። ከዛ በኋላ እንደሚታወቀው የሰርች ማድረጊያው ምልክት አለች ይችኛዋ ማለት ነው። በቀስት ያሳያችሁ እሷን ነክታችሁ ቀጥታ ሰርች ታደርጋላችሁ ማለት ነው። ከዛ በኋላ የዛ ቪዲዮ ላይ የነበሩ ታጎችን በአጠቃላይ ያመጣላችኋል ማለት ነው። እና ብዙም አይከብድም፣ በጣም ቀላል የሆነ አፕ ነው። እና በመቀጠል ደግሞ ማሳያችሁ ያው ሌላው ወሳኙ የሆነው አፕ ምንድነው ካይም ማስተር ይባላል። ካይም ማስተር ያው ብዙ ዩቲዩበሮች ታውቁታላችሁ ነባሮቹ፣ ለአዲሶቹም ደግሞ በጣም ምርጥና የግድ አስፈላጊ የሆነ አፕ ነው። ይህ አፕ በቀስት የማሳያችሁ አፕ ማለት ነው። ካይም ማስተር ጥቅሙ በጣም ብዙ ጥቅም ነው ያለው። ሙሉ ቪዲዮዎችን ለመስራት የሚያገለግል ኢቭን ኢፍ ዩቲዩብ ያለ ካይም ማስተር ጀስት በጣም ከባድ ነው ማለት ነው። ይህ አፕ ፕሌይ ስቶር ላይ ታገኙታላችሁ። ግን ፕሌይ ስቶር ላይ አንዳንዴ ትንሽ ያስቸግራል፣ አታገኙ ትችላላችሁ ማለት ነው። የዚህን ሊንክ ደግሞ ዳኒ ብላችሁ ዳኒስ ብላችሁ በቴሌግራም ገብታችሁ ማግኘት ትችላላችሁ ማለት ነው። በቴሌግራም ላይ ሊንኩን አስቀምጥላችኋለሁኝ፣ ከዛ ላይ ማውረድ ትችላላችሁ ማለት ነው። በመቀጠል ደግሞ የማሳያችሁ ወደ ኤክስ ሪከርደር የሚባል አፕ ነው። ይህ አፕ እኔ በጣም ወደውና የተመቸኝ አፕ ነው። አሁን ራሱ ይሄን ቪዲዮ እየሰራሁ ያለሁት በዚሁ ኤክስ ሪከርደር ነው። ኤክስ ሪከርደር ማለት የማሳያ በቀስት የተቆንቁት አፕ ነው። በጣም ጠቃሚ የሆነ አፕ ነው። ይሄ አፕ ምንም ለአዲስ ዩቲዩበርም ለነባሮቹ ኦሬዲ ይጠቀሙበት ነው። ለአዲስ ዩቲዩበሮች ደግሞ በቀላሉ ቪዲዮ መስራት ያስችላቸዋል። ብዙም የሚያስቸግር ነገር የለውም እና ምርጥ አፕ ነው። ኖርማሊ አሁን እኔ ድምጼን ሪከርድ እያደረገልኝ ነው። ስክሪን ላይም ያሉ አፖችን እያስተዋወቁኝ ነው እንደምታዩት። እንደዚህ በጣም ቀለል አግቼ በቀስትም በምንም እያሳየውኝ ብዙ ነገሮች ላይ ያሉት ማክበብ በፈልግ ማክበብ ያለ ኖርማሊ ፎር ኤግዛምፕል ይሄን አፕ እንደዚህ ባከብ እችላለሁ ማለት ነው።
ምንድነው አፑ በጣም ደስ የሚል አፕ ከመሆኑም ባለፈ ለአጠቃቀም በጣም ቀላል ነውና ይሄንን ይመስላል ማለት ነው። በሚቀጥለው ሳምንት እንዳላበዛባችሁ ደግሞ እስከሚቀጥለው ሳምንት ድረስ 1 3 4 ቪዲዮዎች ይሰራሉ። ያው የቻናሌ ቤተሰቦች ይደርሳችኋል ማለት ነው። የቤተሰብ ያላልሆናችሁ ደግሞ ሰብስክራይብ እና ሼር በማድረግ በየጊዜው የምሰራቸውን ቪዲዮዎች ይደርሷችኋል ማለት ነው። ለዛሬው በዚህ ላይ ላብቃ። ስለተከታተላችሁኝ በጣም አመሰግናለሁኝ። ቻው ባይ ባይ።